ሰላም ጤና ይስጥልን እንደምንላችኋል ተመልካቾቻችን ካፓይ ቴሌቪዥን የዕለተ ማክሰኞ ሐምሌ 2 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት ሱዳን መግባታቸውን በትግራይ ክልል ሴቶች ላይ በሚደርሱ ጥቃቶች የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ትችት ማቅረባቸውን በአዲስ አበባ የንግድ ስርዓትን ተላልፈው የተገኙ 21000 የንግድ ተቋማት መታሸጋቸውን እንዲሁም በቤንሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት እንደተደቀነበት መነገሩን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ለይፋው የሥራ ጉብኝት ሱዳን መግባታቸው ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋው የሥራ ጉብኝት በዛሬው ዕለት ሱዳን ገብተዋል። ጠቅላይ ሚኒስትሩ ሱዳን ሲገቡ በሀገሪቱ ሉዓላዊ ምክር ቤት መሪ ጀነራል አብዱል ፈታህ አልቡርሃን አቀባበል ተደርጎላቸዋል። የጠቅላይ ሚኒስትር ጽህፈት ቤት ዛሬ ረፋዱን ባጋራው መረጃ ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በፖርት ሱዳን ተገኝተዋል ያለ ሲሆን ጉዞው ጠቅላይ ሚኒስትሩ ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲል አስታውቋል። ጠቅላይ ሚኒስትር አብይ አህመድ በያሳለፍነው ሐሙስ በህዝብ ተወካዮች ምክር ቤት ተገኝተው ለምክር ቤቱ አባላት ለቀረቡላቸው ጥያቄዎች በሰጡት ማብራሪያ የሱዳን ጉዳይ እንደሚያሳስባቸው መናገራቸው ይታወሳል። በትግራይ ክልል ሴቶች ላይ በሚደርሱ ጥቃቶች የጸጥታና ፍትህ ተቋማት ተገቢውን ምላሽ እየሰጡ አይደለም በማለት በክልሉ የሚንቀሳቀሱ ሲቪል ተቋማት ተቹ። በክልሉ የሚንቀሳቀሱና በተለይም በሴቶች ጉዳይ የሚሰሩ 25 ተቋማት በጋራ በሰጡት መግለጫ በትግራይ አሳሳቢ ሆኗል ያሉትን ጾታን መሰረት ያደረገ ጥቃት እንዲቆም ጥሪ አቅርበዋል። የመቀሌ ከተማ ፖሊስ ጽህፈት ቤት ያለፉትን 11 ወራት በተመለከተ ባወጣው ሪፖርት በከተማዋ ብቻ ባለፉት ወራት በ12 ሴቶች ላይ ግድያ የተፈጸመ ሲሆን 80 የአስገድዶ መድፈር ወንጀሎች መመዝገቡም ይገልጻል። 10 የእገታ ተግባራት፣ 178 የግድያ ሙከራ ወንጀሎች መፈጸማቸውን የመቀሌ ፖሊስ ጽህፈት ቤት መረጃ ያመለክታል። ይህንን እየተፈጸሙ ያሉ በሴቶች የሚደርሱ ጥቃቶችን በማውገዝ የሲቪል ተቋማት በጋራ በሰጡት መግለጫ በሴቶች ላይ የሚደርሱ ግፎች፣ ማገትና መግደል በስፋት መቀጠላቸውን አስታውቋል። ሲቪል ተቋማቱ በትግራይ ያሉ የፍትህና ጸጥታ ተቋማት በሴቶች ላይ እየደረሰ ያለው ጥቃት በመከላከልና ተጠያቂነትን በማረጋገጥ በኩል የሚጠበቅባቸውን ኃላፊነት እየተወጡ አይደለም በማለትም ወቅሰዋል። የሲቪል ተቋማቱን በመወከል መግለጫ ያቀረቡት የራይዝ ኤንድ ሻይን የሴቶች ማብቂያ ማዕከል ኃላፊ ሰላማዊት ግደይ ወንጀሎቹ ሴቶች በአጠቃላይ ህብረተሰቡ ለአደጋ የተጋለጡ ናቸው ብለዋል። አክለውም እነዚህ ጾታን መሰረት ያደረጉ ጥቃቶች የወንጀሎች አይነትና መጠን ከጊዜ ወደ ጊዜ እየተበራከቱ መሆኑን የሚያመለክቱት ከመሆናቸውም በተጨማሪ የአፈጻጸማቸው ሁኔታ ደግሞ በጣም አስነዋሪ፣ ጭካኔ የተሞላበት፣ የህብረተሰባችንን ሞራልና ክብር የሚነካ አሰቃቂ ተግባር ነው ብለዋል። መንግስት ወንጀሎቹን በመከላከልና ፍትህ በማረጋገጥ በኩል የሚጠበቅበት ተግባር እየፈጸመ እንዳልሆነ አንስተው ትኩረት እንዲሰጥም ጠይቀዋል። በአዲስ አበባ የንግድ ስርዓትን ተላልፈው የተገኙ 21000 የንግድ ተቋማት እንደታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች እርምጃዎች እንደተወሰደባቸው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ በተጠናቀቀው በጀት ዓመት በመዲናዋ በሚገኙ ከ400000 በላይ የንግድ ተቋማት ላይ ክትትልና ቁጥጥር ተደርጓል ብለዋል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50000 በላይ የንግድ ተቋማት ላይ ህጋዊና አስተዳደራዊ እርምጃ መወሰዱን አቶ ሰውነት ጠቁመው ከዚህ ውስጥም 21000 የንግድ ተቋማት እንደታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች ተመሳሳይ እርምጃዎች እንዲወሰድባቸው መደረጉንም አስረድተዋል። ያለ ንግድ ፍቃድ መነገድና ፍቃድ እድሳት አለማድረግ፣ ለንግድ የሚቀርቡ ምርቶች ተገቢውን ጥራት አለመጠበቅ፣ እንዲሁም ለምርቶች ተገቢውን የዋጋ ዝርዝር በግልጽ አለማስቀመጥ ተቋማቱ ከተላለፏቸው የንግድ ስርዓቶች መካከል ተጠቃሽ ናቸው ብለዋል። ጎን ለጎንም በከተማዋ ጤናማ የሆነ የንግድ ስርዓትን ለማጎልበትና የንግድ ህጉን በአግባቡ የሚተገብር ነጋዴ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ ስራ መከናወኑንም ለኢዜአ ተናግረዋል።
በቤኒሻንጉል ጉሙዝ ለሳምንታት ኃይል በመቋረጡ የአሶሳ ሆስፒታል አገልግሎት የማቆም ስጋት እንደተደቀነበት ተነገረ። በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው አጎራባሽ በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በደረሰ ጉዳት እንደሆነ የአሶሳ ዞን አስታውቋል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያው ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከሶስት ሳምንት በፊት ሰኔ 9 2016 ዓ.ም እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ ነበር። በአሁኑ ሰዓት በዞኑ ውስጥ የሚገኙ 9 ወረዳዎች እንዲሁም የአሶሳና የባምባሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ እንድሪስ መሐመድ ተናግረዋል። በዚህ ምክንያት የጤና ተቋማትን ጨምሮ በተለይ በከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸውም አስረድተዋል። ሆስፒታሉ በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካማሽ ዞንና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን እንደሚቀበል የተናገሩት የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር አብዮት ደረሱ በአሁኑ ወቅት የማቆም አደጋ እንደተጋረጠበት መናገራቸውን ጠቅሶ ቢቢሲ ዘግቧል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት እንደሚኖርበት የሚያስረዱት ዶክተር አብዮት ባለፉት ሳምንታት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና ፈጥሯል ሲሉ አስረድተዋል። አክለውም ኃይል ከተቋረጠ ጊዜ አንስቶ ሆስፒታሉ በምትክነት አገልግሎት ለሚሰጠው ጄኔሬተር በየቀኑ ከ180 እስከ 200 ሊትር ነዳጅ እንደሚጠቀም አስረድተዋል። ዩክሬን በሩሲያ የተፈጸመባትን የአየር ድብደባ ተከትሎ የሐዘን ቀን አወጀች። በዩክሬን ጦርነቱ ከተጀመረ ወዲህ እጅግ የከፋ የሚሳኤል ጥቃት ሰኞ ዕለት መፈጸሙን ተከትሎ ቢያንስ 41 ሰዎች ሲገደሉ 166 ያህሉ ደግሞ መቁሰላቸውን ተከትሎ የሐዘን ቀን በዩክሬን ታውጇል። በዋና ከተማዋ ኬቭ የሚገኘው የህፃናት ሆስፒታል ከተመቱት ህንፃዎች መካከል አንዱ ነው። ከህንፃው ፍርስራሽ ስር በህይወት የተረፉ ሰዎች ፍለጋ ዛሬ ማክሰኞ ረፋድ ላይም ቀጥሏል። በዚህም ሩሲያ የዩክሬንን የአየር መከላከያ ሚሳኤል ማውደሟን አስታውቃለች። ዩክሬን በበኩሏ የሩሲያ የመርከብ ሚሳኤል ቅሪት ማግኘቷን ተናግራለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዛሬ ማክሰኞ በዋሽንግተን ውስጥ የመሪዎች ጉባኤ ለማካሄድ በዝግጅት ላይ ሲሆን ወታደራዊው ቡድን ለዩክሬን ስለሚሰጠው ድጋፍ ቅድሚያ በመስጠት ትልቁ አጀንዳ መሆኑን ገልጿል። የዩክሬን ደጋፊ ሀገራት የሆኑ የዓለም መሪዎች አዲሱን የእንግሊዝ ጠቅላይ ሚኒስትር ኪር ስታርመንን ጨምሮ ጥቃቱን አውግዘውታል። ንጹሐን ህጻናትን ማጥቃት ከድርጊቶቹ ሁሉ እጅግ የከፋ ነው በማለት በዩናይትድ ኪንግደም የመንግስት ለውጥ ከተደረገ በኋላ ለኪቭ ድጋፍ እንደሚቀጥል አዲሱ ጠቅላይ ሚኒስትር ቃል ገብተዋል። ህንድ ዩክሬንን ከወረረችው ሩሲያ ጋር ያላት ግንኙነት እንደሚያሳስባት አሜሪካ አስታወቀች። አሜሪካ ህንድ ዩክሬንን ከወረረችው ሩሲያ ጋር ያላት ግንኙነት እንደሚያሳስባት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ በትላንትናው ዕለት ለጋዜጠኞች ተናግረዋል። ቃል አቀባዩ ይህንን ያሉት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስላደረጉት ስብሰባ ተጠይቀው በሰጡት ምላሽ ነው። ህንድ ከዩክሬን ጦርነት ወዲህ ራሷን ከሩሲያ እንድታርቅ ከምዕራባውያን ከፍተኛ ተጽዕኖ ሲደረግባት ቆይቷል። ከሩሲያ መልካም የሚባል የቆየ ታሪካዊና ኢኮኖሚያዊ ግንኙነት እንዳላት የምትጠበቀሰው ህንድ እስካሁን ይህንን የምዕራባውያንን ጫና አልተቀበለችውም። የህንዱ ጠቅላይ ሚኒስትር በትላንትናው ዕለት ከፑቲን ጋር የተገናኙ ሲሆን ጠቅላይ ሚኒስትር ሞዲ ስለምን እንዳወሩ ለማወቅ የሚሰጧቸውን መግለጫዎች እናያለን። ነገር ግን ከሩሲያ ጋር ያላት ግንኙነት እንደሚያሳስበን ለህንድ አሳውቀናል ብለዋል ቃል አቀባዩ። ቃል አቀባዩ ሌሎች ሀገራትም ከሩሲያ ጋር በሚኖራቸው ግንኙነት ሩሲያ የተመድ ቻርተርን፣ ዩክሬንን ሉዓላዊነትና የግዛት አንድነት ማክበር እንዳለባት ግልጽ ማድረግ አለባቸውም ብለዋል። ምዕራባውያን ሀገራት ፑቲንን ለማግለል ቢሞክሩም ቻይና፣ ህንድ፣ በመካከለኛው ምስራቅና አፍሪካ ያሉ ኃይሎችና የላቲን አሜሪካ ሀገራት ግንኙነታቸውን እያጠናከሩ ይገኛሉ። ከአባይ ቴሌቪዥን ስተላለፍላችሁ የነበረው የዛሬው ሐምሌ 2 2016 የቀኑ የመረጃ ሰዓታችን እየተከታተላችሁን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።